ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገንኛ እጅግ በጣም ደህና ነን። ጋርድ አለ ዛሬ ካጠገቤ። በጋርድ አንድ በጣም የሚያምር መናፈሻ ወይም ፓርክ እየጎበኘ ነው የምንገኘው። ይሄን ፓርክ ነው ዛሬ የምናስቃኛችሁ ማለት ነው። በጣም አሪፍ ነው። ብዙ ነገሮች፣ ብዙ የዱር እንስሳቶች አሉ። እነሱን ነው የምናስቃኛችሁ። እንግዲህ የተለያዩ ቦታዎችን እየሄድን ወደ እናንተ እናደርሳለን፣ እናዝናናችኋለን። በቤታችሁ ሆናችሁ የተለያዩ አዝናኝና አይምሮን የሚያድሱ ቦታዎችን እናሳያችኋለን ባልነው መሰረት እነሆ ዛሬ አንድ አሪፍ ፓርክ ልናሳያቸው ነው አይደል? አዎ ሀንቾ፣ በቃ የእውነት ትሬኒንግ እየሰራች ነው። እኔ እንጃ ወደ ጦርነት የምትሄድ ነው የምትመስለው። ለምንድን ነው የምታማሙቂው? ሰብሰብ አድርገው። ለምንድን ነው የምታማሙቂው? ይሄን እንትኑ ናትንክ እስኪ ቋቋቋቋ ይላል። ይሄን እንትኑ ስ ይሄ ሰላም ሰላም ሰላም፣ የብርሃኑ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ አሾይና እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ አላችሁ? አዎ አሉ አሉ። አንተ አትሳቅ፣ እንደዚህ በጣም አትሳቅ ብያለሁ። መሳቅ ጥሩ አይደለም። እስኪ ሌላ ወሬ አውሪ። እና እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ሁሌ እንደዚህ ለምን አለብሽ ምናምን ይሉኛል። በቃ እንደዚህ በመንገድም አላስጌድ ሲሉኝ በቃ እንደዚህ ራሴን ደበቅ አድርጌ ነው የምወጣውና እላችኋለሁ። ሀንችዬ ሀንችዬ፣ አድናቂሽ ነን። ሰፈሬ ሲያውኝ ዲዚ ሰፈር ነሽ ወይ ቄራ ይሉኛል። እና ከቄራ ከጎፋ ሰፈሬ ወዴት ሄዳለሁ? ጎፋ ነው ሰፈሬ፣ ጎፋ ነው ሰፈሬ የሚለው ጥላንትና የማ ነበር ወርቅዬ ጥበቡ የሚለው ማለት ነው። ወርቅዬ ጥበቡ ቢነግራቸው ጥበቡ ወርቅዬ ከአየር ጤና በቃ ከአያት ወደ ነው የምትመጪው አለ ስትጠሪ። እና ከኔ ጋር ፍርፍር ምናምን እየበላ ነበር የመጀመሪያ ዘፈኑ ምናምን እንትን ያለው እና ሁሉም እንትን ሲሉ እንትና ራሱ ቤቢ ቦጋለ እና ደግሞ ያጠቁሩ ወደ ታች ነበር እነሱ ሲመነደጉ፣ እኔ ገና ኩስ ኩስ እያልኩ ፍርፍር ምናምን እየሰራሁ ነበረ። እና ወርቅዬም ዝም በማለቱ በጣም ገርሞኛል። ና ከዚህ ሰፈር ነው እኔም ብቅ ያልኩት የእነሱን ፈለግ ይዤ። እና ሰለሞን በጋለ በነገርህ ላይ ይዞኝ ሄዶ ነበር፣ ድራማ አልሰራ ማለት ነው። እና ቀበሌ ውስጥ እንዲያውም ካየ ሜዳው ላይ ከኛ ባለፈው የመጣችሁበት ሜዳው አለች አደለ? ከሱ ጋር የጉፋን ልጆች ሰብስበው ምናምን ሰርተው እሷ እኮ እንደዚህ አይነት ኮሜዲ ነው ምናምን ሄጄ ቀበሌ እናቴ ሞተች ምናምን በይና ስሬ ሲሉኛን ድራማ እንዴት ይሄ ተገለፈጠ አልከደን አለ ጥዬ ወጣሁኝ እላችኋለሁ። እና እንደዚህ ነው። እና አሁንም ሰፈር በሰፈር ሲሄድ እንዲህ አንቾ እዚህ ሰፈር ምን ልትሰሪ መጣሽ ምን ልትሰሪ መጣሽ ይሉኛ። እንዲ እኔ ሰፈሬ የኖርኩበት ነው 25 ዓመት የኖርኩበት ያረጀውበት ነው ጎፋ ሰፈር። እና ብዙዎቹ እኛ ቲክቶክ ላይ ነው የምናቀሽ እዚህ ሰፈር አትመስሊን ምናምን ይላሉ። እና ለዚህ እኔ እህታችሁ ደግሞ ያው ፌመስ ሲባል ብዙ ነገር ያለን ነው የሚመስለው ውስጣችን የምናውቀው ራሳችን ስለሆነ ይችን ጣል አድርጌ እንዲህ አድርጌ ነው የምወጣው እላችኋለሁ። ግን የምትሸማቀቂው ነገር አለ። አንድ ነገር በእግርሽ የሄድሽ ፌሜስ አድርገውሽ መኪና እንዳለሽ ምናምን ነው የሚያስቡት። እና አንቺ ደግሞ በእግር ስትሄጂ መኪና የለሽም። ይሄ ነገር ብዙዎችን አርቲስቶችም ያሸማቀቅ። እኔ አልሸማቀቅም፣ ለምን እሸማቀቃለሁ? እና ያው አንዳንዴ ሰው ብሔረሰቡ መረዳት ያለበት ፌመስ ሲባል ብር አካውንት ውስጥ የሞላ እንዳይመስላችሁ፣ ፌመስ ሲባል ብር አካውንት ውስጥ እንዳይመስላችሁ ማለት ግን እኔ የኢትዮጵያ ሕዝብ ለእኔ ከብር በላይ ከሚሊዮን ብር በላይ ነው የኢትዮጵያ ሕዝብ ለእኔ ማለት ነው። እና ብር ይሄዳልም ይመጣልም ይሄን ሁሉ ሰው በሚሊዮን አታገኘውም። የኢትዮጵያ ህዝብ እድለኛ ነኝ ማለት ነው። እና ስለዚህ አሁን አንዳንዶቹ እንደዚያ ሊያስቡ ይችላሉ፣ እኔ ግን እንደዚያ አላስብም ማለት ነው። እና ብዙዎቹ ወይ አላት ብለው ማጅራቴን ቢመቱኝስ? እኔ ኢትዮጵያ ህዝብ ነው ከጎን ያለው እና ከብር ይበልጣል ኢትዮጵያ ህዝብ ማለት ነው። እና እኔ አላፍርም አልሸማቀቅም፣ ግን ለምን መኖር እፈልጋለሁ? ፌመስ ሲባል ብር ያለን ነገር ነው የሚመስለው። ካስት ደፋ ደፋ ስትል ከማጅራት ደፋ ቢያደርጉስ? እና ብሔረሰቡ መረዳት ያለበት ፌመስ የኢትዮጵያ ህዝብ ነው። ከብር በላይ የበለጠ ምን አለ? እኔ ከብር በላይ የኢትዮጵያ ህዝብ ከጎን ያለው ማለት ነው። ለእኔ ትልቅ ደስታ ነው ይሄ ማለት ነው።
ጥሩ የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች እውነት ነው። እንዲያውም አሁን ነው እንጂ አርቲስቶች ሀብታም እየሆኑ አሪፍ መኪና እየያዙ ይመጡት። በፊት አርቲስቶች የሰው ፍቅር የሰው ሀብት ነው ያላቸው እንጂ የገንዘብ ሀብት አልነበረም። እና አርቲስቶች ለህዝብ ይኖራሉ፣ የአርቲስቶች ሀብት ደግሞ ህዝብ ነው የነበረው። እና አሁን ላይ ግን እግዚአብሔር ይመስገን አርቱ እየተወደደ አርቱ ገንዘብ እያመጣ ጥሩ መኪና የሚያሽከረክሩ በጥሩ ቤት የሚኖሩ በርካታ አርቲስቶች አሉ። ግን ይሄ አንቺም ነገ ባለመኪና ባለቤት ማትሆኝበት ምንም አይነት ምክንያት የለም። በቅርብ እንደዛ ትሆኛለሽ። ሌላው እንግዲህ ያው በመግቢያ እንደገለጽኳላችሁ ዛሬ የማስጎብኘት ስራ ነው የምንሰራው። ይሄ ቦታው ብሔረ ጽጌ ይባላል። በጣም ደስ የሚል በጣም ሰፊ ነው። ስትሄዱ ብትውሉ አያልቅም። በርካታ ሰርጎች፣ በርካታ ፕሮግራሞች የሚካሄዱበት ቦታ ነው። ቀደም ሲል እንደገለጽኩት የዱር አራዊቶችም አሉ፣ ላይክ እንደ ጦጣ፣ ዝንጀሮ እና ሌሎችም አሉ። እንዲሁም ጥንዶች፣ በርካታ ጥንዶች እናያለን። እዚህ ጥንዶች የተከበረ ግቢ ስለሆነ ሌላ ቦታ አላየሻቸውም ማለት ነው። አላየሻቸውም ማለት ነው እንጂ በርካታ ጥንዶች አሁን እዚህ ጋር ራሱ ላሳይሽ እንዴ፣ ሰራተኞች ናቸው። ጥንዶችን ላሳይሽ እንዴ እዚህ ጋር እነኝ ሰራተኞች። አይ በቃ ተውት። መነጸሩ ይሆን መነጸሩን ወይ ትግለጸው። መነጸሩ መሰለኝ እንጂ አለ። ስለዚህ ዋናው ነገር በጣም አሪፍ ደስ የሚል ግቢ ነው። እናስቃኛችኋለን፣ እናስጎበኛችኋለን። እስኪ ዞር ዞር እያልሽ አስቃኛቸው። እስኪ ግን ሻንጣ አለኝ ቦዲ ጋርድ ዛሬ የለም። ዋው ብሪፉል ብሪፉል አንቺ በጣም ነው የምታምሪው። የእውነት ከቦታው ጋር ውበቱን ሲደፋ እንዲህ ነው። በእናታችሁ በጣም ነው የሚያምረው። ተመልካቾች በጣም ነው የሚያምረው። ዋው አንቺ እንዴት ነሽ? እንዴት ነሽ? ሁሉ ሰላም ሁሉ መልካም? አዎ አሪፍ ነው። አትሩጥ ተመልካቾቼ እንግዲህ ሀና አይታው የማታውቀው ቦታ ነው። በጣም ደስ ብሏታል። ዘና ፈታ እያለች ነው። እንግዲህ በዚህ ቦታ ያው ዝም ብላ እንግዲህ በተፈጥሮ እኔ ነኝ ያሳየኋችሁ፣ እኔ ነኝ እንደዚህ ማድረገው ትላለች። አዲሷ ሆኖባታል። በጣም ተደስታለች። አዎ የእውነት የእውነት። ኧረ እባክሽ እንዴ ቆይ እንጂ እንዴ ስንቱን ቦታ አንዲት ቢኮክን አሳይታኛለች መሰለኝ። ቢኮክንም አውቀዋለሁ፣ ሰፈሬ ነው እኮ ሲጀመር። ቦሌ ማተሚያ አንድ አመት ኖሬ ያለ አይገርምሽም? ሂጄ አላቅም። አዎ ግን ሰፈሬ ነው። አንዳንዴ የማትገቢበት ቦታ አለ አይደል? እንደዛ ነው እንጂ እና ዝም ብለሽ አንቺ ምንድን ነው ቤተሰቦቼ ያመኛል እኮ እንደማልዋሻቃሉ እና ብዙ ያላየኸው ነገር አለ። እየሰማችሁ ነው የሀና ቤተሰቦች፣ እየሰማችሁ ነው። ብዙ ያላየኸው ነገር አለ የሀና ቤተሰቦች፣ እየሰማችሁ እየሄዳችሁ ብዙ ያላየኸው ነገር። እሱ ምንድን ነው? ይሄ ዘንባባ ዘንባባ እና ዘንባባ ነው። ያው ይሄ እና ምን ይመስላል? ያኛውስ? የወዳኛው ሸምበቆ ድር እንትን የሚባል ለምን ይጠቅማል? ለምን ይጠቅማል? ለፈትል ለፈትል እና ይሄ በትንሹ ተቀርጾ ተመኖ ለዋሽንት ለዋሽንት እሺ፣ ለልብስ ማጉይ ጥጥ እንትን የሚባልበት። አንተ የት ኖረህ ነው? ለቤት ብዙ ነገር ነው የሸንበቆ የሚሰራው ባዞ ማለት ነው። ለቤት እንትን ይጠቅማል። ለመቃስ ይባላል ሰማም ድርና ማገንትን የሚባልበት ሸንበቆ እና ለዋሽንት ለቤት መሰግሰጊያ ይጠቅማል ማለት ነው። ማኔ ኧረ እፈትልሃለሁ። ራስ በቁመህ ነው የምፈትልህ፣ አይደለም ጥጥ ለመፍተል። አንተን ራሱ ለመፍተል ዝግጁ ነኝ።
አረፍ ተላትና እናቴ ፈትላት ሷማ በስማምን ያላወራትም ድጋሜና ወይኔ ቴምር እናንተ ዘይ እኛ ገርም አለ በመድሃን ያለም ወይኔ ቴምር ቴምሩን አሳያቸው እኛ ገርኩ አሁን ይሄን ያቁት ይሄው ቴምር ይሄው እና ቴምር እየገዛን ምን ባለው ያደረል እንዴ እና ያያቸው ወይኔ ቀል ምናምን ግራዋ ምናምን ቀል መትፈልጉ ዱባ መፈልጉ ነው እኛን እንግዲህ ዘዙን የሚበላ ምናምን ካለ ዱባዎች ምናምን ነገሮች አንተ ይረይል ሳስታቅፈኝ ምን መሳይን በጥይ እዚህ ታውቁት ምን ነው አዩ ያ እንደውም በጣም ነው የሚጣፍጠው ወይኔ ረገፈ ባገኝ እኔ ራሱ በላል አንተ ድሪንቱ አስመሰል አንተ ይሄን ራስ አሳያቸው ዘንባ ቴምር ምን ይመስላል ባላችሁ ዋው በጣም ነው የሚያምረው በጣም ነው የሚያምረው እየበላች ነው እንግዲህ ተመልካቾቹ እየበላች ነው እኛ ጋር አቆጥም እኮ አሳያቸው ወደዚህ እሱ ይበላል እንዴ ይበላል አንቺ አረ ተይ እቺ ልጅ ያገኘችውን እየበላች ነው እንጂ ኋላ የለውም ኋላ የለውበትም ነው እንግዲህ ተመልካቾቼ ሁላችሁ ቴምር ባይህ እንዴ የዛምባባው እኮ ነው ይሄኮ እኛ ሀገር ስለማያውቁት እኮ ነው አራች ልጅ በቃ አገኘሽ ይሄ ደግሞ አጋም ይባላል አጋምና ቀቀጋ ጎዝጉዛ ከሆዲ ነው የሚባለው አጋምና ቀጋ ጎዝጉዛ ከሆዲ በጣም ነው የሚያምረው እውነት መታችሁ ጎብኙት በጣም ደስ ይላል አንቺ ሆነ እስኪ አንቺ ነይ አስደፋኝ ምን አይነቱ ነው ቴምር ቴምር የሚባል ሰው ነው ማቀው እንግዲህ እኔ የሚበላ ቴምር የሚባል እየበላች ነው ያለችው እንግዲህ አረ መዳህን ያለ እና ደስ ብሎኛል ዛሬ ተምር በአገራችን ላይ ማለት ከሞትኩም አብሬ ነው ስለአገኘው ማለት ነውና እኛ ሀገር ብዙ ስላልተለመደ ያው ከገበያ መግዛት ነው እና የሚያቆት ማለት ነው እዚህ ጋር አግኝቼው ገና እየበሰለ ነው የበሰለ ትንሽ አግኝቼ ነው እና ይጎመጥጣል እና እኛ ሀገርም እንዲተዋቅ እንዲለምዱ እንዲበሉ እናስተላልፋለን ማለት ነውና አሁን በሶ መሬት ነው ወደቀው እኔ በፊት ሀገራችን ሆኖ ማለት ነው እዛ ያደኩበት ሀገር በጣም ነው የሚረግፈውና ዝም ብለን ነው እምነተው ማያል በሰለውም በልቶት ነው ማለት ነው እኔ ደግሞ ይላችሁ ቀይ ቀዩ ማለት ነውና በጣም ነው የሚጣፍጠው ቴምር ይሄ ሱቅ ገዝተ እስላም ሙስሊሞቹ የሚበሉት እኮ ነው ይሄ ስላለ ሷለ እናንተ እንደዚህ አለ አረ ይጎመድዳል እኔ አንዴ ምን አልጎመደደኝም እና ውሃ በጣም ይፈልጋል ቤተሰቦች ታላምናችሁ ይሄ ቴምር ፍሬ ሆኖ አያችሁ አይደለ እና እኔ ጨርሻለሁ ሰላም ሁሉልን ባላችሁበት ሰላማችሁ ብዝት ይበል ብላው ለዋለው ይቆመጥጣል ያለ እኛ ስለነም ነው ምንም ማለት አይደለም ቻው ጨርስ ቦታው በጣም ያምራል እንደምታዩ ቦታው በጣም ቴ እስኪዩ እስኪዩ እዩት እስኪ መንፈስን ያድሳል ወሬ አታብዛ በቃ እኔ ከዚህ ብልጣር አየር ላይ ነህ እኮ የሚገርመው ስለዚህ ስትል ሁሉ አየር ላይ ነህ መልእክት አስቀምጬለታለሁ አላየሁም ኢሞየት አለው ሲጀመር እሱ
አለው እኮ የድሮይ ወይ ሆነ አለው። ኧረ ስልኩ ዝም ብሎ ነው። እኔ ምለ እኔ ደሞ ወይ ሞይ እኔ ምለ ቪዲዮ እየሰራን ነው። ምን መልእክት አለህ? ይኸው ቦታ እያስጎበኘን ነው። ብሔረ ጽጌ የሚባል በጣም የሚያምር ቦታ እያስጎበኘን ነው ያለ ነው። እናስጎብኝህ እንዴ? ምን በቪዲዮ አታሳዩኛው? ግን በእንትኔ በሀሳቤ እናንተ ጋር ልሁን። በሀሳብህ እኛ ጋር ሆነ። አዎ። እና እየጎበኛችሁ ነው በደንብ? አዎ እየጎበኘን ነው። በጣም አሪፍ ቦታ ነው። ዋው ደስ ይላል። ሀና በጣም ተደስታለች። ጦጣዎችንም ምኖችንም ስታይ በቃ እድሜ ለእኔ እያዝናናዋት ነው። እሺ በሉ ፈታ በሉ። እንግዲያ ያው ቪዲዮ እንጠብቃለን። የእኔ ድምፅም ከገባበት ጥሩ ከሆነ ይቀጥላል። የእኔ ድምፅ አዎ። ኧረ በቃ ያንተ እኮ አሪፍ እየሄደ እኮ ነው። እንትኑ ራሱ ጥሩ ነው። ሂዱ አልኝ አሁን ወደ 2000 ቢገባ ዛሬ ብያለሁ። ኧረ ይገባል። አዎ ጥሩ ነው። የት ነው ብሔረ ጽጌ? ብሔረ ጽጌ ኦኬ። ምንም የምትላለ ባሻ እኮ ነው። ሰላም ነው። በቃ እኔን ትተህ ለእሷ መደወል ጀመርክ? እኔ ነኝ የደወልኩለት። እንዴ ወይ ጉዴ ወይ ጉዴ! ዴ ደህና ነው። ቪዲዮ እኮ ተለቋል። በሷ የሷ ዛሬ ተለቋል። አዎ የኔ ትንሽ ይቆይ ብዬ የማዲንጎ እነሷ እምቢ አለች። እኔ ትንሽ የማዲንጎ ይረሳ ብዬ እንደዛ ብዬ እስኪ አሁን ነው የተለቀቀው። ብሔረ ጽጌ ቪዲዮ እየሰራ በተረፈ ደህና ነህ? እሺ ቻ ሃሎ፣ ሰጥ ያሳ አኔ ከዚህ ልነሳ ነበር እንዴ? ተዘጋጅና እንነሳ። ዝም ብለሽ አትነጫነጭ። እትናጭ እና ታዲያ ከዛ መግቢያውን ይዤ እንደዚህ ልወጣ ነበር እንዴ? በቃም ብለናል። ቻውቻለሁ።
እዛ እዚያ ነው ያለው።